ይስጥልኝ። ጤናን የሚያክል ትልቅ ነገር የለም። ጤና እውነት ነው፣ ጤና ነው። በድጋሚ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን ጤና ይስጥልኝ። ከጤና ቀጥሎ ደግሞ ሚራክል የሆነ ገንዘብ ይስጥልኝ። ለምሳሌ 50 ሚሊዮን፣ 30 ሚሊዮን፣ 40 ሚሊዮን፣ 20 ሚሊዮን ሚራክል ገንዘብ ይስጥልን። ማን መሰለ ያለው? እስራኤል ዳንሳ ነው። ስማው። ለአንዳንድ ሰዎች ሚራክል መኔ በኢትዮጵያ ንግድ ባንክ 25 ሚሊዮን ብር፣ በኦሮሚያ 30 ሚሊዮን ብር፣ በደቡብ 18 ሚሊዮን ብር፣ እዛም 16 ሚሊዮን ብር። እግዚአብሔር በብዙ ብር ያስባቸዋል። እሺ፣ ወስር ከበሳንደ ወዳጆቼ፣ ዛሬ በሚራክል ገንዘብ የጀመርኩላችሁ አንዳንድ ነገሮች ስለ እስራኤል ዳንሳ እያወራኋችሁ፣ ስለ ኮሮና ጣል ጣል እያደረኩላችሁ፣ ኮሮና ያዋረዳቸው ነቢያት አለፍ አለፍ ብዬ እያማውላችሁ፣ በጨዋታ መልኩ ማለት ነው፣ ወጋ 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 አድርጌ እያማውላችሁ ቁም ነገሩን አስጨብጫችሁ አልፋለሁ። ስለ ኮሮና ከተነሳ አንድ ቁም ነገር ልንገራችሁ። በቀን ውስጥ ስለ ኮሮና መስማት ካለባችሁ ሁለትና አንድ ዜና ከበቂ በላይ ነው። ምክንያቱም አንዳንድ ሰዎች ቤት ውስጥ ቁጭ ብለው በርካታ ዜናዎችን ስለ ኮሮና ሲሰሙ፣ የሞቱ ሰዎችን ሲቆጥሩ፣ የተያዙ ሰዎችን ሲቆጥሩ ለከፍተኛ ስትረስ ተዳርገዋል። ስለዚህ ስለ ኮሮና መስማት ካለባችሁ በቀን ውስጥ ከበዛ ሁለት ካነሰ አንድ መረጃ በቂ ነው። እሱም ራስንና ቤተሰብን ለመጠበቅ ኢንፎርሜሽን ሊንክ ለማድረግ በተለያየ ደረጃ ላይ ፌክ የሆኑ ኒውሶች ይወጣሉ። ስለ ኮረና በተለይ እከሌ ሞተ፣ እከሌ ታመመ፣ እከሌ እንደዚህ ሆነ፣ ብዙ ጊዜ ሪከቨር ስላደረጉ ሰዎች አይነገርም። ነገር ግን ከዓለም ላይ ከሞተው ይልቅ ሪከቨር ያደረገው ይበልጣል። እንደው እችን ይዋት በዓለም ላይ የተያዘው የህዝብ ቁጥር 1,421,912 ነው። ዴዝ የሞተው 81,709 ነው። አሁን ግን የፈለግኩትኝ ሪከቨር ነው። ሪከቨር ያደረገው ደግሞ 301,623 ነው። ከሞተው ጋር ስናመሳስለው የሞተውን ሁለት እጥፍ ሪከቨር ያደረገው ይበልጣል ማለት ነው። ስለዚህ ሪከቨር ያደረገው ብዙ ነው። ኮረና ከገዳይነቱ በላይ ሪከቨር ያደረገው ብዙ ነው። አያችሁ፣ ሪከቨር ያደረገው ቁጥር በጣም ከፍተኛ ነው። የሞተውም የዛን ያህል ነው። የተያዘውም እንዳያችሁት ነው። ስለዚህ ሪከቨር ያደረጉትን አንዳንድ ጊዜ ቫሊዩ መስጠት ጥሩ ነው። አትጨነቁ። ይህንን ካወራኋችሁ ወደ መጀመሪያው መነሻ ልነሳና ስለ እስራኤል ዳንሳ እንደዚሁም ደግሞ አንዲት ነገር ስለ ቲቪ ጆሹዋ፣ ቀጥሎ ደግሞ ስለ ሁለት ነቢያቶችና ስለ ነቢይ ባታይ ገብረ መስቀል ስለ ባታይ ገብረ መስቀል አንድ ነገር እነግራችኋለሁ። የወደድኩት ፓርት ነው። በመከተልና ባለመከተል፣ በመደገፍና ባለመደገፍ አይደለም። ከሌሎቹ ነቢያቶች ባታይ ገብረ መስቀል የተናገሩት ለእኔ ስሜት ሰጥቶኛል። በዛ ላይ የተናገሩት ኦክቶበር 29 ነው። ከኦክቶበር 29 የተናገሩት ትንቢት ዛሬ ላይ ሲናየው አስደንጋጭ ነው። እውነትነቱ ለእኔ ከ97% በላይ ነው። ስለዚህ እሱንም አሰማችኋለሁ። ወደ መጀመሪያው እስራኤል ዳንሳ እስራኤል ዳንሳ እንዳያችሁት ሚራክል ገንዘብ ብሎ በባንካችሁ ያን ያህል ይገባል ሲለን የነበረው እስራኤል ዳንሳ ባንኩ ታግዶበታል። እኔን ያሳቀኝ ያን ያህል ገንዘብ ሚራክል ገንዘብ ይገባል ያለው ነቢይ የእሱ ባንክ እንደሚታገድ እንዴት አላወቀው? ባንኩ መታገዱን የሰማው ከራሱ ነው። እንደዚህ ነው ያለው፣ ስሙት። እስራኤል ዳንሳ እስራኤል ዳንሳ የሚባለው የኔ አካውንት የትም ቦታ እንዳይንቀሳቀስ ማነው አካውንቱን ብሎክ አድርጓል ፍርድ ቤት። እንግዲህ ባንኩ ታግዶበት ልጆቹን ማየት ያላየው እስራኤል ዳንሳ ከወራት በፊት ደግሞ ተልባ ብንጫጫ በአንድ ሙቀጫ ብሎ ነበረ። እሱንም ከራሱ ስሙት። ተልባ ብንጫጫ በአንድ ሙቀጫ፣ ተልባ ብንጫጫ በአንድ ሙቀጫ። ምድረ ወረኛ ምንም ቢዞር ማለት ነው እኛ የተቀባኝ የእግዚአብሔር ሰዎች ወደፊት ከመሄድ ውጭ ማለት ነው ወደኋላ በፍጹም በእኛ ላይ የማይሆን ጉዳይ ነው እና እንደዚህ ነበር ያለ። እንግዲህ እስራኤል ዳንሳ ሐሰተኛ ነው ብለን መናገር ከጀመርን እኔ እንኳን ከሁለት ዓመት በላይ ሆነኝ። እስራኤል ዳንሳ ገና አገልግሎት እንደጀመረ አካሄዱ ትክክል አይደለም፣ ይህ ሰውዬ ሌባ ነው፣ አጭበርባሪ ነው ብዬ በትጋት የራሴን አስተዋጽኦ አድርጌያለሁ። ዛሬ ላይ የእስራኤል ዳንሳ ሌብነት እያንዳንዱ እየተነሳ ይናገራል። ከተናገሩት ሰዎች መካከል ንግግሩን ያልወደድኩት ይሄኛው ዘማሪ ነው፣ ስሙት። እነዚህ ወጥተው እጃቸው ላይ እንደዚህ አድርገው ውሃ አፍሶ ኮሮናን አኘኩት በላሁት የሚለው ሰውዬን አትስሙ። ሲጀምር ምንም እንደዚህ አይነት ተረት ተረት የሚያወሩ ሰዎች ለራሳቸው በቁም የሞቱ ናቸው። ይህን ሳልንተባተብ ነው የምነግራችሁ። ዘማሪ እንዳለ ወልደ ጊዮርጊስ አሪፍ ሰው ነው። ጥሩ ህይወት፣ ጥሩ ክርስትና ምሳሌ የሚሆን ነገር ነው። መዝሙሮቹም በጣም ደስ ይላሉ።
ነገር ግን የወደቀ ዛፍ ላይ ምሳሪ በዛበታል አይነት ነገር እስከ ዛሬ 3 አመት ሙሉ ስለ እስራኤል ዳንሳ ሳትናገር ዛሬ ላይ ግን ብቅ ብለ ኤዘውዬ ላይ መናገር ተገቢ ነው ተገቢ አይደለም እንደኛ ከመጀመሪያ ጀምሮ እንደ ሳሚ ሙልጌታ ከመጀመሪያ ጀምሮ እንደ ዘላለም ከመጀመሪያ ጀምሮ መናገር ጥሩ ነው ዛሬ ላይ ግን ልክ ሲወር ዓለም ሁሉ ሲነሳበት ተነስተ ማውራት ተከከለ አይደለም መጀመሪያ ውስጥ እውነት ካለ ያንን እውነት በቪዲዮ ቀርበ ይህ ሐሰተኛ ነው ማለት ነበርብህ ዛሬ ግን ሰው ሁሉ ሐሰተኛ ነው ሲለው ተነስተ ሐሰተኛ ማለት ትክክል አይደለም ባራራ ቋንቋ አይነፋ እኔ አይደለም ያራራ ቋንቋ ነው ምንም ማለት አይደለም ሌላኛው አስቀኙ ነብይ የትኛው እንደው ታቃላችሁ ነብይ ይሄ ስሙት እግዚአብሔር እንደዚህ አለኝ ከሜ 15 እስከ 18 ከግንቦት 15 እስከ 18 አያልፍም ይሄኛው ነብይ ኮሮና አለ ሲነግረን ማለት ነው ከግንቦት 15 እስከ ግንቦት 18 ይጠፋል አለ ሜ 23 እና 24 መሆኑ ነው እንግዲህ ከሜ 23 እስከ 24 እስከ 26 እስከ 27 ይሄኛውም እንግዲህ ሰፋ አደረገው የመጀመሪያው ማርች አለና ተዋረደ ቲቪ ጆሹዋ ማርች ላይ ምንም የጠፋ ነገር የለም ሁለተኛው ይዲዲያ ነው መጣና ምን አለን እግዚአብሔር ቀን አልነገረኝም ብሎ ባለፈው ቪዲዮ አሳይቻችኋለሁ ኮሮና ግን ይጠፋል አለ ሳምንት ቆየ መጣና ከኤፕሪል መጀመሪያ እስከ ኤፕሪል መጨረሻ ከኤፕሪል መጀመሪያ እስከ ኤፕሪል ምናምን ይጠፋል አለ እኔ የምለው ፕሮቴስታንቶች ስንት አይነት አምላክ ነው የምታመልኩት እነዚህ የምትከተሏቸው ነብዮች አንድ አምላክ የምታመልኩ ከሆነ ኢየሱስ ክርስቶስ የሁላችሁም ጌታና አምላክ ከሆነ ሶስት ነቢያቶች ተነስተው ማርች ሲለው ኤፕሪል ሲላችሁ ሜ ሲላችሁ ኮሮና ይገባል ኮሮና ይገባል ምናምን ሲሏችሁ ለምን አትመረምሩ መመርመር ምን ኃጢአት አለው መርምራችሁ እውነትን መያዝና እውነትን መናገር አርነት እኮ ያወጣል ስለዚህ ወገንተኝነታችሁ ለግለሰቦች አይሆን ወገንተኝነታችሁ ለእግዚአብሔር ይሁን ለእግዚአብሔር ከወገናችሁ ለእግዚአብሔር ናችሁ ማለት ነው ለእግዚአብሔር ግን ካልወገናችሁ ሐሰተኞችን እየያዛችሁ ትከተሉና ገደል ትገባላችሁ አንዳንዶች የመጨረሻው ዘመን ነው ሐሰተኛ ነቢያት ይበዛል እውነት ነው በመጨረሻው ዘመን ሐሰተኛ ነቢያት ይበዛል ነገር ግን ኮሮና ስለመጣና ሐሰተኛ ነቢያት ስለመጣ ዛሬ መጨረሻው ነው ማለት አይደለም ልብ በሉ አንዳንድ ሰዎች ኮሮናን ሲመለከቱ መጨረሻው እርሷል ብለው ተስፋ ቆርጠዋል ነገር ግን እንደዛ አይደለም ስንት ወረርሽኝ ተነስተዋል ሰባት ጊዜ ወረርሽኝ ተነስተዋል በአለም ላይ ሰባቱም አልፏል አንደኛ ዓለም ጦርነትም ሁለተኛ ዓለም ጦርነትም ስፓኒሽ ፍሉም አልፏል ያኔ ሁሉ መጨረሻው ነበር ይባላል ነገር ግን መጨረሻው አልሆነም መጨረሻው እንደ ሌባ ነው የሚሆነው እንደውም ፓስተር ላይ የተናገረው እዚች ጋር ትንሽ ላሰማችሁ እንዴ ነው ያለው የጌታ መምጫ ነው ወይ የምትለው ጌታ የሚመጣው ሌባ እንደሚመጣ ነው አይደል እንዴ እና ታዲያ ሌባ አንኳክቶ ይመጣል ተፈጽሞ አያችሁ ፓስተር ሳዊት በቂያሾ ላይ ተናግሮ የነገረን ነገር ተገኝቶ የነገረን ነገር ምን ነበር ስለመጨረሻው ዘመን ድንገት ነው የሚመጣው ታዲያ የሞቱት ሰዎች የንስሐ ጊዜ ሳያገኙ እኛ የንስሐ ጊዜ አግኝተን በጣም አሪፍ አርጎ አብራርቶታል ስለዚህ የመጨረሻ ዘመን ሳይሆን ይሄ ክስተት ነው ክስተትን ደግሞ በአግባቡ አርጉም ይባሉ ያደረገን አታርጉም ይባሉ እያላደረገን መከታተል ነው ሌላኛው ከነቢያት ይመደቡ ከመልእክተኛ ብዙም ጮ የለኝም ነገር ግን ድሮ ልጅ እያለሁ ከታተላቸው የነበሩ ባህታዊ ገብረ መስቀል ናቸው ባህታዊ ገብረ መስቀል ስለ በሽታና ስለ አደም ሲናገሩ እንደዚህ ነው ያሉት ስሙት 2012 ዘመነ ዮሐንስ እንዲህ ይላችኋል አንደኛ ረሃብ በሽታ ቸነፈር ቸነፈር ማለት ሞት ማለት ነው በረሃብና በቸነፈር ሰዎች ያልቃሉና ቀብርና ቀለብ አዘጋጁ ተብላችኋል አያችሁ እኚህ ባህታዊ ገብረ መስቀል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ የሚከተሏቸውም የማይከተሏቸውም አሉ አሁን ስለሳቸው ፕሮፋይለር እማቀው ነገር የለም ድሮ ከተላቸው ነበረ ከዛ በኋላ ሐሳቤንም ነፌንም ምንንም ስቀየር አይቻቸውም አላቀም ነገር ግን ይህንን ነገር ሰው ላከልኝ ስሰማው ስሜት ሰጠኝ እውነት ነው ከሌሎቹ የፕሮቴስታንት ነቢያቶች እሳቸው የተናገሩት ስሜት ይሰጣል ስሜት መስጠት ብቻ ሳይሆን ለእኔ እስከ 97% ሰጥቼዋለሁ መብቴ ነው ይሄ ሃይማኖትን ወይንም የሆነ ነገር ለመከተል መንደርደር አይደለም እውነትን መከተል ያስደስታል እውነትን ስትሰማው እኮ ልብ ይመሰክርላል ስለዚህ ስለ ሃይማኖታቸው ሳይሆን የተናገሩት ግን ባህታዊ ገብረ መስቀል ለእኔ
تككل نو بمن يال برسنت ب 97 3% بييت تشاتالو براسو عملكاكت معناتو سلازي نبياتوچاچين بكورونا زوري علي بيريري تريري شيريري ستريو يتنبرو ابزانياو وشفاتچون نو انانته ليبوچ ناتو راساچون ملسو راساچون قوتبو يليله نغير يينغراچون چنقلاتاچين اتازورو اوناتن ماوق ارنت ياوتا እኛ ሙነትን ሰምተን አርነት መውጣት ነው የምንፈልገው እውነትንና ወንጌልን ለሰዎች ነገር ሰዎች ነፃ ይውጡ አለበለዚያ እናንተ ቢዝነስ እናንተ ገዘብ ብላችሁ የእግዚአብሔርን ቃል አትሸቃቅቁብን ሰልችቶናል በሰለቸን ነገር ላይ ደግሞ ወይ መንገድ ቀየውና አስተምሩ አለበለዚያ ግን እያንዳንድሽ በየተራሽ ትዋረጃለሽ ማለት ነው ስለዚህ ማወቅ መልካም ነው ያወቁትን ማሳወቅ ፍጹም በጎነት ነው የዛሬው ቁም ነገርና ቀልድ ይዤላችሁ የቀረብኩት ይሄንን ይመስላል ማለት ነው That's for sure you can't taste it. Love you. Ciao.